ተማሪዎች እንዴት ናችሁ እንግዲህ ጀማል ሳራና ቢኒ የተባሉ ተማሪዎች ለአንድ ወር ያህል ክብደታቸውን እየለኩ ነው እንበል እና ክብደታቸው ደግሞ ይሄ የክብደታቸው ለውጥ ወይም የክብደት ለውጥ የሚለው ደግሞ እዚ ጋ በቀኝ በኩል ተዘርዝሯል እና ይሄ እነዚህ ቁጥሮች ምንድን ነው የሚያመለክቱት የወሩ መጨረሻ ላይ እና የወሩ መጀመሪያ ላይ የነበራቸው ክብደት ሲቀናነስ ነው ማለትም ማለትም የክብደታቸው የወሩ መጨረሻ ሲቀነስ የወሩ መጀመሪያ እንደማለት ነው አይደለ ስለዚህ ለምሳሌ ጀማል የጀማል ክብደት በወሩ መጨረሻ ላይ የነበረው ክብደት ሲቀነስ በወሩ መጀመሪያ ላይ የነበረው ክብደት ውጤቱ ይሄ ነው ማለት ነው ስለዚህ አሁን እነዚህን እንድንመልስ ነው የተጠየቅ ነው ማለትም ብዙ የቀነሰው ማነው ወይም የቀነሰችው ማናት ባለ ትልቅ ለውጥ ያለው ማለት የኪሎ ወይም የክብደቱ በጣም ትልቅ ለውጥ ያሳየው የትኛው ነው እናም ደግሞ ባለትንሽ ትንሽ ለውጡ ደግሞ የትኛው ነው ነው የተባል ነው ተማሪዎች እንግዲህ ኔጌቲቭ ሶስት ኪሎ ነው የጀማል የክብደት ለውጥ ኔጌቲቭ ሶስት ኪሎ ነው ስንባል ምን ማለታችን ነው ኪሎ ጨምሯል ወይስ ቀንሷል ኪሎ ቀንሷል አይደለም ምክንያቱም የወሩ መጨረሻ ሲቀነስ የወሩ መጀመሪያ ነው ኔጌቲቭ ቁጥር የሰጠን እና ኔጌቲቭ ከሆነ ደግሞ የወሩ መጨረሻ ያንሳል ማለት ነው ከወሩ መጀመሪያ ይልቅ ስለዚህ ጀማል በእርግጥም ክብደቱን ቀንሷል አሁን እንግዲህ በዚህ የቁጥር መስመር ላይ እነዚህን ለውጦች ለማስቀመጥ እንሞክር እንግዲህ ጀማል ኔጌቲቭ 3 ኪሎግራም ነው የክብደቱ ለውጥ ስለዚህ እዚች ጋር ኔጌቲቭ 3 ላይ ምልክት እናደርግ ወይም ጀ ብለን ለጀማል እዚች ጋር ምልክት እናደርግለት በተመሳሳይ ሁኔታ ደግሞ ሳራ ሁለት ነጥብ አምስት ነው ምኗ የክብደት ለውጧ ሁለት ነጥብ አምስት እንግዲህ የቱ ጋር ይሆናል እዚህ አንድ ሁለት ብለን እዚህ ጋር ነጥብ አምስት ሶስት ሳንደርስ እዚህ አካባቢ ነው የቁጥር መስመራችን ላይ ሳራን የምናገኛት በወይነ ጸጅ አድርገው የሳራን ሳብ የልጻፍበት ከዛስ ማንቀረን ቢኒ ቢኒ ደግሞ አራት ኪሎ ግራም ነው የክብደት ለውጡ ወይም ወት ቼንጁ ስለዚህ አራት እዚህ ጭጋር ነው የሚሆነው የቁጥር መስመራችን ላይ በሰማያዊ ቀለም እዚህ ጭጋ ቢ ብዬ ቢ ለቢኒ እዚ ጋር ላስቀምጠው በነገራችን ላይ የሳራ ና የቢኒ የክብደት ለውጥ ፖዘቲቭ ነው አይደለ 25 ኪሎ ግራም ና አራት ኪሎ ስለዚህ ሳራ ቢኒ ክብደታቸው ጨምሯል ወይስ ቀንሷል እድል የወሩ መጨረሻ ላይ ክብደታቸው ጨምረዋል ማለት ነው ምክንያቱም ለውጡ ፖዘቲቭ ነው ተማሪዎች እንግዲህ እስቲ ወደ ጥያቄዎቻችን እንምጣ ብዙ የቀነሰው ወይም የቀነሰችው ማናት ይለናል እንግዲህ ኔጌቲቭ የሆኑት አይደለ ክብደት መቀነሳቸውን የሚያሳዩ ከነዚህ መሀል ክብደቱ በእርግጥ የቀነሰው የትኛው ነው ጀማል ነው አይደለ? የእሱ ብቻ ነው የክብደት ለውጡ ኔጌቲቭ የሆነው ስለዚህ ብዙ የቀነሰው ብቻ ሳይሆን ብቸኛው ኪሎ የቀነሰለት ሰው ማን ነው ጀማል ነው ስለዚህ እዚህ ጋር ጀማል ብዬ እጽፋለሁ ምክንያቱም የክብደት ለውጡ ኔጌቲቭ ስለሆነ ወደሚቀጥለው ደግሞ እኒሄድ ባለትልቅ ለውጥ የትኛው ነው እንግዲህ ባለ ትልቅ ለውጥ ስንባል በጣም የቀነሰውም አይደለም የተባል ነው በጣም የጨመረውም አይደለም የተባል ነው በጣም ትልቅ ለውጥ ያሳየ የትኛው ነው ነው የተባል ነው ስለዚህ ይሄ የአብሶሉት ቫሊ ጥያቄ ነው ምክንያቱም የክብደት ለውጥ ብዙ ባይኖር ኖሮ ለውጡ ወደ ዜሮ ይጠጋ ነበር ምክንያቱም ምንም ለውጥ አልጨመረም አልቀነሰም ስለዚህ የወሩ መጨረሻ ሲቀነስ የወሩ መጀመሪያ ያው እኩል ለኩል ነገር ስለሆኑ ዜሮ ነው የሚሆኑት ተቀናንሰው ስለዚህ ወደ ዜሮ በተጠጋ ቁጥር ያ ቁጥር ከዜሮ ያለው ርቀት በቀነሰ ቁጥር ለውጡ የቀነሰ ነው ማለት ነው በዛም ማኳያ ደግሞ በዚሁም ደግሞ እንደገና በጣም ከዜሮ ያለው ርቀት በጨመረ ቁጥር ደግሞ ለውጡ በጣም የበዛ ነው ማለት ነው ስለዚህ ይሄ የአብሶሉት ቫሉ ጥያቄ ስለሆነ የነዚህን ዋጋዎች አብሶሉት ቫሉ ለማግኘት እንሞክር እንግዲህ የኔጌቲቭ ሶስት አብሶሉት ቫሉ ስንት ነው ማለትም ኔጌቲቭ ሶስት ከዜሮ ምን ያህል ይርቃል ሶስት ቦታ ነው ያለ የሚርቀው አንድ ሁለት ሶስት ሶስት ቦታ ነው የሚርቀው እንደገናም ደግሞ የማንኛውም ኔጌቲቭ ቁጥር አብሶሉት ቫሊዩ ያው ፖዘቲቭ ሆኖ እንደሚወጣ እናውቃለን ስለዚህ በዚህ ሁኔታ አገኘ ነው ማለት ነው አሁን ደግሞ የሳራ የሳራ የክብደት ለውጥ አብሶሉት ቫሊዩ ደግሞ ሁለት ነጥብ አምስት ኪሎግራም ነው የሁለት ነጥብ አምስት አብሶሉት ቫሊዩ ደግሞ ያው ሁለት ነጥብ አምስት ነው ከዛስ የቢኒስ የቢኒ ደግሞ አራት ኪሎ ነው እሱንም አብሶሉት ቫሪ ስናስገባው ያው ራሱን አራት ሆኖ ይወጣል ስለዚህ ከነዚህ መሀል ትልቁ የትኛው ነው አራት ነው አይደለ ትልቅ ለውጥ ያሳየው አራት ደግሞ የማ ነው የቢኒ ነው ስለዚህ ባለ ትልቅ ለውጥ ማን ነው ቢኒ ነው የቁጥር መስመራችን ላይ ይን ማየት እንችላለን አያችሁ ከዜሮ በጣም የራቀው የትኛው ነው የቢኒ ነው ስለዚህ በራሳችን መተማመን እንችላለን በዚህ መልሳችን ላይ ከዛ ደግሞ ባለ ትንሽ ለውጥ ነው ያለን አሁን ደግሞ አብሶሉት ቫሊዩ በጣም ያነሰው ማለት ከሌሎቹ በአንጻራዊ ሁኔታ ያነሰው የትኛው ነው እንደማለት ነው የትኛው ነው የሚያንሰው ይሄ አደል ሁለት ነጥብ አምስት የማ የሳራ ስለዚህ የሳራን እዚህ ጋር ባለ ትንሽ ለውጥ ስለሆነች እዚህ ጋር ሳራ ልበል የቁጥር መስመራችንም ላይ የእሷ የክብደት ለውጥ ነው ከዜሮ የሚቀርበው ከጀማልም ከቢንም ይልቅ የእሷ ለውጥ ነው ወደ ዜሮ የሚቀርበው ስለዚህ ባለትንሽ ለውጥ ናት ማለት ነው